ላይሆነን ብዙም አናስብ። ትዳራችን ከሆነ ግን ስለምናስብ ይሄ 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 እያለ ስለምናስብ ሰላም ሰላም፣ ዛሬ መተናል። ደህና ናችሁ? በጣም ደህና ነኝ እኔ። ዛሬ አንድ እንግዳ ነው ይዤላችሁ የመጣሁት። ይዤላችሁም የመጣሁት እንግዲህ አንዳንድ ነገር ትለናለች። በኮሮና ምክንያት ያው ትምህርት ተዘግቶባቸዋልና ሴቶችም ወንዶችም እቤት ነው ያሉትኝ እና ምን እንደደረሰባት እንግዲህ በደሏን ዝርግፍ አድርጋ ታወራናለች ማለት ነው። ቀጥይ። አሁን በትምህርት ሰዓት ማለት ነው እንግዲህ አሁን በትምህርት ሰዓት እንደዛም አማላጅ ምናምን እየተላከ ትምህርት ስለቀረ እያሉ ባላግብ እያሉ ያጨናንቁኛል። ግን እኔ ደግሞ ትምህርት መማር ነው የፈለጉ። አሁን ስምንተኛ ነኝ። ግን እኔ ደግሞ ከስምንት አልፌ ወደ ዘጠኝ ምናምን አልፌ ለመማር እፈልጋለሁ። ግን እነሱ አግቢ አግቢ ነው የሚሉ። ስንት ባል መጥቶልሻል? አሁን እስካሁን አንድ አራት መጥቶልኛል። አሁን በዚህ በሶስት ወር ውስጥ ማለት ነው። በስማም በጣም ነው የሚለው። ትምህርታችን በመቷችን በቃ ይቺ ከሌሊት ትታለች ትምህርቷን በቃ እናግባት ምናምን እያሉ ከዚያ በቃ። ስለዚህ አሁን ትምህርቱ ቢከፈት ይሻልሻል ማለት ነው ላንቺ? ወይስ ትዳር ይዘሽ ወልደሽ ከብደሽ መኖር ትፈልጊያለሽ? እኔ ደግሞ ትምህርቱ ቢከፈት ደስተኛ ነኝ። መማር ነው የምፈልገው። እስከ ስንት መማር ትፈልጊያለሽ? እንዲህ ቢያንስ እስከ 12 ብጨርስ ጥሩ ነው። 12 ከዛም ወደ ዩኒቨርሲቲ ለመሄድ ወይም ስራ በትምህርት ስራ መያዝ ምናምን አፈልጊ? በጣም ነው የምፈልገው። ምን ለመሆን ትፈልጊያለሽ አንቺ ተምረሽ? ወይ ዶክተር ለመሆን ወይ ምንድን ነበረ ፓይለት ለመሆን ምናምን እፈልጋለሁ። ትፈልጊያለሽ? ስለዚህ ያሰብሽው ይሳካልሽ። ይሄ ችግሩ የመጣው ትምህርት ስለተዘጋባችሁ ነው። ሴቶች፣ የገጠር ሴቶች ደግሞ ግዴታ ቶሎ ማግባት አለባቸው። ትምህርት ካቋረጠች ከቤተሰብ ጋር መቀመጥ የለባትም ስለሚባል ብዙ ሴቶች ጋር እንግዲህ አግቢ ከቤተሰብም ሽማግሌም ብዙ ሽማግሌዎችም እየተላኩ ነው። እንግዲህ አንደኛዋ ጋር ይሄው የባል ማዕድ ነፍ በዓል መጥቷል። እስካሁን ድረስ እምቢ መማር ነው ፈልገው ብላ እስካሁን ድረስ አላገባችም። ከዚህ በኋላ የምታገባም አይመስለኝም። ሌላኛዋ ልጅ ደግሞ ምን ትለናለች? ስለነበረን ቆይታ ቴንክ ዩ። እስኪ ማነሽ? ቀጣይ ተማሪ ግቢ። እሺ፣ መጣች አንደኛዋ ደግሞ። እሷም ደግሞ የሆነ ነገር ልትላችሁ ነው የመጣችሁ። እሺ፣ ይችኛዋ ደግሞ የሆነ ነገር ትለናለች ማለት ነው። አሁን ትምህርት ስለተዘጋ ምን ነገር መጥቶብሻል? ከቤተሰብ ጫና፣ ስራ ምናምን እስኪ የሚለውን ነገር አድርጊ። አሁን በኮሮና ምክንያት በቃ ብዙ መጨናነቅ አለ። ለምሳሌ ቢያንስ አሁን ትምህርት ስለተውን አሁን እኛ ደግሞ ገጠር ውስጥ ስለሆነ በጣም ብዙ ባል ነው የሚመጣልን። እሺ፣ በቃ ብዙ ባል እኔ አግቢ እያሉ እስካሁን ድረስ በቃ ብዙ ባል ነው የሚመጣልን። ላንቺ ማለት ነው? ኦኬ። ብዙ ባል እኔ ግን እምቢ እያልኩ ብዙ ባል መልሻለሁ። አልፈልግም። እና ለምን አታገቢም አንቺ? አይ ትምህርት ነው የምፈልገው። ብዙ መማር። እስከ ስንት መማር ትፈልጊያለሽ? ቢያንስ ከ12 ተምሬ በቃ ስራ መያዝ ነው የምፈልገው። ባል ማግባት በፍጹም አልፈልግም በአሁን ሰዓት። ቆይ ትዳር ምን ችግር አለው? ብትይዙ እኮ ለእናንተም አሪፍ ነው። ትምህርት ተምሮ የማን ልጅ ተምሮ ነው እስኪ እንደው ጥሩ ደረጃ ላይ እየደረሰ? እኛም ትተን እኮ አይደለም ተምረን ውጭ ሀገር ሄደን መተን ነው እንደዚህ ቁጭ ያለው። ስለዚህ ባትማሩስ እናንተ ብታገቡ ምን ትሆናላችሁ? እኛ በህፃንነታችን አግብተን ምንም የምንሰራው ነገር የለም። ቢያንስ ጉዳት ሊኖረው ይችላል። ለምሳሌ ምን አሁን አግብተን እኛ ቢያንስ ትዳር ማለት አንችልም። ትዳር መምራት ትዳር እኮ ምንም አያስቸግርም። በቃ እንጀራ አለ፣ ቡና አለ፣ እንደዛ ነገር ነው። ከቤተሰብ ጋር እንደምትውሉት ነገር ነው ትዳር ማለት። ያው አንድ ቤት ውስጥ በመኖራችሁ ወይም ከቤተሰብ ስትለዩ ነው እንጂ ሌላ ምን ነገር አለው? ብዙ ጣጣ አለው ትዳር ማለት። አሁን እኛ ቤተሰብ ላይ ሆነን ብዙ ማናስብ። ትዳራችን ከሆነ ግን ስለምናስብ ይሄ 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 እያለ ስለምናስብ በቃ ትዳር መያዝ
ለቀሰች ለማንኛውም ታናሽ እህቷ ነች እና እሷ ናት ደሞ በጣም ነው የምትወዳት ባል ስትባል ልታገባን ስትባል በቃ ልጅቷ አልቻለችም ምክንያቱም በጣም ነው የምትወዳት ትምርት ቤት ስትሄድ ራስ ተኝታ ካልሆነ በስተቀር መሄድ አትችልም እኔስ ሌላ ሰው አለ ማን ይቀረኛል አዲስ የፍትስ አይ የለሽም ይቺኛው አንቺኛው አስተማሪ ነሽ ነገት በእና መቼም ስለተዳራ አልጠይቅሽም ነይ እስኪ ኑ ሁለታችሁ እንዴ እኔ አልመ እዚህ ቢያንቺስ ይሄን ትግራለሁ እሺ ለማንኛውም ማለት ነው ያው እንግዲህ አንዱ ለሶስት ሰዎች እንደጠየኩላችሁ ሆነ በትምርት ጠጋበይ እስኪ ውድነ በትምርት ማለት ነው በትምርት በመቋረጡ ያብዛኞቻቸው የገጠር ልጆች ባል እየመጣላቸው ስለሆነ ያለ እድሜ ጋብቻ ሊያገቡ ስለሆነ እባካችሁ ትምርት ተከፍቶ ወደ ትምርታቸው እንዲመለሱ ወይም እንድንመለስ ይያሉ ነው ምክንያቱም ካልተማሩ ደግሞ እዚህ ገጠር ቦታ ላይ ከሆኑ ግዴታ ወደ ትዳር ነው የሚሄዱት በቃ ግዴታቸውም ነው ስለዚህ እንደዛ ያሉ ነው ለማንኛውም ልጆች ደግሞ አናገባም እኛ አንፈልግም በአሁን ሰዓት እኛ እንደ ቤተሰቦቻችን መኖር አንፈልግም እኛ ደግሞ ተምረን ተለውጠን ብዙ ደረጃ ላይ ደርሰን ነው ማግባት የምንፈልገው ያሉ ነው ያብዛኞቹ ልጆች ማለት ነው ስለዚህ ትምርት እንዲከፈትላችሁ እኛም ጸሎታችን ነው ተከፍቶላችሁ ደግሞ እነዚህ ልጆች ጥሩ ደረጃ ላይ እንዲደርሱ ስለዚህ ትምርት እንዲከፈትላቸው ነው ጸሎታችን ምንድነው ገርክጂ ዛሬ ስራ ላይ ነኝ የስኒ ማስቀመጫ ነው የሚባለው ነው የስኒ ማስቀመጫ እየሰራሁ ያው ቤት ውስጥ ቁጭ ስትልኩ በቃ የሚሰሩት ሁላ ጥፍት ይላልኝና እኔ ደግሞ ይሄን ልስራ ብዬ እየሰራሁ ነውና እናንተም በቤታችሁ አናችሁ መለማመድ ትችላላችሁ መስኪ ጣጋርጊ ወደዚህ ሲንሰራጥ እና እንዴት እንደምሰራ ማየት ነው እዚህ ጋር እንደዚህ እናስገባና እንደዚህ እናወጣለን አሁንም እንደዚህ እናስገባና እንደዚህ እናወጣለን ማለት ነው ግን አዛ ነው በእናታችሁ በጣም ነው የሚያስጠላው እና እንደዚህ ያው ኮሮናው ነው እንግዲህ ቤት ያስቀመጠን ቤት ስትሆኑ ደግሞ ቁጭ ከምትሉ እንደዚህ ብትሰሩ ለቤታችሁም አሪፍ ነው እኔ ያው ለፋሲካ እንዲደርስልኝ ነው እየሰራለሁት ለማንኛውም አደርሳለሁ ይሄን በሶስት ቀን ውስጥ ጨርሳለሁ ያው ቁጭ ስትሉ በጣም የሆነ ለመናገር በጣም የሚያስጠላው በዛ ላይ ደግሞ አይን ያማል አቀርቅራችሁ ምንድን ባሉ ይሄ ራሱ ሲጋ ያማችኋል ኤኒዌይስ መታገስ ዋጋ አለው በሚያምር ሁኔታ ነው የሚሰራው ታውታላችሁ ጨርሼ ደግሞ እሺ እና እንዴት ናችሁ ኮሮና ነው ኮሮና እንዴት ይዟችኋል ተመችቷችኋል እና ፋሲካስ የፋሲካ በዓል እንዴት እያከበራችሁት ነው እኛ ጋር ያው እንደው ለበዓሉ ስንል እናከብራለን እንጂ ብዙም የሚያምር ዝግጅት ያለ አይመስለኝም ምክንያቱም አገር ሰላም ሲሆን ነው ሁሉ ነገር የሚያምረው ቴሌቪዥን ላይ ራሱ አንድ ስለ ትንሳኤ ምንም አይነት ማስታወቂያ የለም በቃ ሙዚቃ ራሱ የማይቀርበት ሰዓት ነውና ምንም አመት በዓል አይመስልም በአሁን ሰዓት ለማንኛውም ግን እኛ ራሳችን አመት በዓል እናደርገውና ለአንድ ቀን እየደበረንም ቢሆን እንውላለን ማለት ነው ለማንኛውም ውድ ተመልካቾቼ መልካም አመት በዓል ይሁንላችሁ ያው በስደት ላይ የማያላችሁ በቃ አመት በዓል አይመስልም አገር ቤት ሆናችሁ ቢሆን ግን በጣም ይመስል ነበር ዘንድሮ ግን አይመስልም ምክንያቱም እድሜ ለኮሮና ቫይረስ ባለሙያ ነኝ
ለማንኛውም በቃ እንደዚህ ነው። ይሄ ደግሞ ሰርቼ ይሄንን ጨርሼ በሚያምር ሁኔታ አሳያችኋለሁ። እዛው ድረስ ባይ ባይ በቃ።